አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ይቤሎ መድን ይቤሎ መድን ይቤሎ መድን አብሮ ባስልዮስ ወጎርጎርዮስ ሳይደክም የሰው ገንዘብ የሚበላ ጉቦኛ ጉቦ የሚሰጥ ጉቦ የሚቀበል እሱ በእጁ ላይ ደማል ባረሳቆቃ ወዮሴፍ እምደቀታ ህፃን የእግዚአብሔርን አሰራር የእግዚአብሔርን ጥበብ ሳናውቅ ሳንረዳ አንዱን ጻድቅ አንዱን ኃጥእ እንላለን አይደለም። ይህ ምድር መቃብር ነው። በዚች ምድር ላይ እንግዶች ነን ሁላችን። ገቢረ ተአምር የሚሰራበት ጸበል ህልቆ ብዙም ማን እየተፈወሱበት ፍቅር ነው። ሁሉ ነገር መደምደሚያው ማሰሪያው ለመጽናት ጥሩ ነው። መብልና መጠጥ ግን ለነፍስ አይሆን። ደብዳቤ ምናምን ጽፋ ሳምጥ ተብያለሁ። እግዚአብሔር ደግሞ እድሜ ጤና ይስጣቸው ለዚህ ተሳክቶልኛል። ምንም ነገር ገቢ ስለሌለኝ ምንም ነገር የሚቀምሰው ስለሌለኝ በአሁን ላይ ስለተቸገርኩኝ አይኔ ምስ እንደሚወታይም ስለምናምን ሸግሮ ነው የሚጠወቅ። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን። የእማማ ጠቅላላ ማህበር ሳምንታዊውን የዳሰሳ መርሃ ግብራችንን ጀምረናል። አብራችሁን ቆዩ። በቅድሚያ የተሰጡትን የስብከተ ወንጌል አገልግሎቶችን የምንመለከት ይሆናል። በዚህ ሳምንት በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር የተሰሩ አጠቃላይ መርሃ ግብራትን ስንመለከት የመጀመሪያው በአዲስ አበባ ሀገረ ስብከት አቃቂ ከተማ መጋላ ሰፈር የቅዱስ አማኑኤልና የቅዱስ መርቆሪዮስ ቤተክርስቲያን የቅዱስ መርቆሪዮስ ዓመታዊ በዓል ተከብሮ የዋለ ሲሆን በደብሩ ካህናት እንዲሁም በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል። ይቤሎ መድን ይቤሎ መድን ይቤሎ መድን ዘነዘ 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 ቤተ ክርስቲያን አብሮ ባስልዮስ ወጎርጎርዮስ ባስልዮስ ወጎርጎርዮስ እንዲሁም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። ክቡር አባታችን ሊቀ ትጉሃን ባሕታዊ ገብረ መስቀል ኃይለ መስቀል ዛሬ ያስተምሩናል። ወደ ክቡር አባታችን። ዛሬ በፈቃዱ ለእግዚአብሔር ራሱን የሚቀድስ ማነዋል? ማንም ላቡን ሳያፈስ ሳይደክም የሰው ገንዘብ የሚበላ ጉቦኛ ጉቦ የሚሰጥ ጉቦ የሚቀበል እሱ በእጁ ላይ ደማል። የሰው ደም ስለሆነ ዳዊት በእጅ ላይ የብዙ ሰዎች ነፍስ አለ፣ ብዙ ሰው ገልሃል፣ ደም አፍስሰሃል፣ ቤቴን ልሰራ አልተፈቀደልህም አለ። ከጉልበትህ ከአብራክህ የሚወለደው ልጅህ ሰለሞን ይሰራል አለው። ክብር ለመድኃኒዓለም ይሁን። በሰለሞን በዘመኑ ደም እንዳይፈስ አደርጋለሁ፣ ረሃብ እንዳይኖር አደርጋለሁ፣ ጦርነት እንዳይኖር አደርጋለሁ፣ ሰው እንዳይጋደል አደርጋለሁ አለ እግዚአብሔር። 46 ዓመት የእግዚአብሔርን ቤተ መቅደስ ሠራ። ደስ ይበላችሁ። ለዘላለም ዓይኔና ልቤ በዚህ ቤተ መቅደስ ላይ አሳርፍ ያለሁ አለ። ክብር ለሱ ይሁን። በአዲስ አበባ ሀገረ ስብከት የደብረ ናዝሬት የቅዱስ ዮሴፍና የቅዱስ ሚካኤል ቤተ ክርስቲያን የቅዱስ ዮሴፍ በዓለ እረፍት ተከብሮ ውሏል። በዚህም ዕለት በደብሩ ሰንበት ተማሪዎች የወረብ ዝማሬ ቀርቧል። ባረሳቆቃ ወዮሴፍ እምደቀታ ህፃን አስተመ ሰባ ግብፅ አስተመ ሰባ ግብፅ ሰባ ግብፅ እምደቀታ ባይረ የአዲስ አበባ ሀገረ ስብከት መምሪያ ኃላፊ የሆኑት በዶክተር አብነት የስብከተ ወንጌል አገልግሎት ተሰጥቷል። የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደነሱ ፍጻሜ ትሁን። ማን ነው ጻድቁ ዮሴፍ? ማን ነው ቅዱሱ ዮሴፍ ካልን እመቤታችንን ከቤተ መቅደስ በአደራነት የተቀበለ በዚያ በመከራ ዘመን ሄሮድስ
ህፃናትን ለመፍጀት በተነሳ ጊዜ ከነ ቤተሰቡ እመቤታችንን ጌታን ይዞ ወደ ግብጽ የተሰደደ አረጋዊው ዮሴፍ ተብሎ ይታወቃል። ዮሴፍ የሚባሉ ብዙዎች አሉና ልብ ማለት ማስተዋል ይገባል። የእግዚአብሔርን አሰራር የእግዚአብሔርን ጥበብ ሳናውቅ ሳንረዳ አንዱን ጻድቅ አንዱን ሀጥ እንላለን አይደል? አንዳንዴ እኛ ያፋውን የውጭውን ተመልክተን ዳኝነት እንሰጣለን፣ በውስጥ የሚዳኘውን እግዚአብሔርን ግን አንመለከትም። እንኳን ለምነነው ጠይቀነው ቀርቶ ሳንለምነው የሚያስፈልገንን አውቆ የሚሰጥ በአርአያው በአምሳሉ የፈጠረን አክብሮ የፍጥረት ሁሉ ዘውድ ያደረገን አምላክ እንዳለን መዘንጋት የለብንም። ዮሴፍ ማርያምን እንደሚጠብቃት አውቀናል ተረድተናል። ባደራ እናስረክበ ብለው አደራ ተረክቦ መቤታችንን ወደ ቤቱ ወሰደ። ዮሴፍ አረጋዊ አደራ ተቀባይ ነው። አደራ እንደ ሰማይ ሩቅ ነው። አደራ የበላ ምድር ትከደዋለች። ሰው የሚያሳድረው ሰው የሚመግበው ሰው የሚያለብሰው ሰው የሚያኖረው እግዚአብሔር ሲፈቅድለት ነው፣ ስላለው ብቻ አይደለም። የመጨረሻውና ትልቁ አባት ጌታን በትከሻው ጌታን በክንዱ የተሸከመ ዓለምን በመዳፍ እጁ የሚይዘውን የጨበጠ አረጋዊ ዮሴፍ ነው። ምግባር መሰረት አድርገን እንደ አባቶቻችን አየነው፣ ዳሰስነው፣ ከሱም ጋራ በላን ጠጣልን እኮ ነው የመጣ ነው። ይሄ ነው ሃይማኖት፣ ሌላ ነገር የለውም። ሌላኛው በዚሁ በእማማ ሚዲያ ተዘጋጅቶ በኢዮቲሲ የሚቀርበው የስብከተ ወንጌል አገልግሎት ሲሆን በአዲስ አበባ ሀገረ ስብከት ሳሪስ ዳማ፣ ደብረ አሚን ዳግማዊ፣ ደብረ ሊባኖስ፣ አቡነ ተክለ ሃይማኖት ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከት አገልግሎት ነው። የዕለቱን ትምህርት የሚሰጡን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ናቸው። ዛሬ የምንማርበት የትምህርት ርዕስ እንዲህ ይላል። ጻድቃን በሉ ምድርን ይወርሳሉ። መዝሙረ ዳዊት 36 በቅንፍ 37 ቁጥር 29። ጻድቃን ምድርን ይወርሳሉ ሲባል ይህ ምድር አይደለም። ይህ ምድር መቃብር ነው። በዚች ምድር ላይ እንግዶች ነን ሁላችን። ሰው 30-100 ፎቅ ሰርቶ ማአት መኪና ደርድሮ ብዙ ገንዘብ በባንክ አስቀምጦ ጥሎቸው አብርሃም በድንኳን አዎ 3 ክፍል ያላት ድንኳን ተክሎ በዛ ድንኳን ውስጥ ሥላሴን አስተናገደ። ደስ ይበላችሁ። አዲስ ሰማይ አለ፣ አዲስ ምድር አለ። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ጻድቃን የሚወርሷት ምድር ያችን አደስ ይበላችሁ። ከሁሉ በደህና ሌላኛው በዚሁ በእማማ ሚዲያ ተዘጋጅቶ በኢኦቲሲ የሚቀርበው የቅኝት መርሃ ግብራችን ነው። ገቢረ ተአምር የሚሰራበት ጸበል ተልቆ ብዙ ህሙማን እየተፈወሱበት ዛሬ ብቻ ሳይሆን ከድሮ አባቶቻችን በዚች በጠባባ ቦታና በትንሽቱ ነገር ተቀምጠን እስካሁን ቆይተናል። እንግዲህ በዚህ ቤተክርስቲያን የምትራዱን በውጭም ሆነ በኢትዮጵያውያን ያላችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን ያመናችሁ ይህ ቦታ ታድሶ ክርስቶስ ቢመሰገንበት ስንል በአይናችሁ አይታችሁ ተረድታችሁ ህንፃ ቤተክርስቲያኑን እንድታድሉን እጃችሁን ብትዘረጉ የሚለውን ሀሳብ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሸገር ሀገረ ስብከት በኮዬ ፋንታ፣ ደብረ ፀሐይ መድኃኔዓለም እና ቅድስት አርሴማ ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከት አገልግሎት ነው። ከእኔ ተማሩ። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 የምናገኘው ኃይለ ቃል ዓለም ጭንቅ ውስጥ ነው ያለው። ዓለም መከራ ውስጥ ነው ያለው። ልባችሁ ይጽና ወገኖች፣ ልባችሁ ይበርታ። በመድኃኔዓለም ላይ ሐሳባችሁን ጣሉ። ፍቅር ነው ሁሉ ነገር መደምደሚያው፣ ማሰሪያው። በመልክ መስሎናል፣ በሰውነት መስሎናል። ከእኛ ጋር በልቷል፣ ጠጥቷል፣ አድሯል፣ ውሏል 33 ዓመት። ኃጢአትን ግን አላደረገም። የእኛ ጌታ የድንግል ማርያም ነች። በሁሉ ነገር መስሎናል። በዚች 14 ቀን በሁለት ሱባኤ ሸክሙን አራግፎ አዲስ ሰው አዲስ ፍጥረት ሆኖ
ወደ አዲስ አመት ይሻገራል። እንዲሁም በአዲስ አበባ ሀገረ ስብከት ስር የሚገኘው ካራቆሬ ደብረ ምህረት ቅዱስ አማኑኤልና ቅድስት ማርያም ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከት አገልግሎት ነው። በዚያን ጊዜ ይጾማሉ። የማቴዎስ ወንጌል ምዕራፍ 9 ቁጥር 12 ላይ የምታገኙት ኃይለ ቃል አሳማ 24 ሰዓት መብላት ነው። የሰውን ጉልበት እህል ያጸናዋል። ለመጽናት ጥሩ ነው። መብልና መጠጥ ግን ለነፍስ አይሆንም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ዘመን መንፈስ ቅዱስ እስኪወርድ ድረስ ምንም እንዳትቀምሱ፣ ከኢየሩሳሌም እንዳትወጡ ብሏቸው ስለነበረ በጾም በጸሎት በስግደት እዛ እያሉ ይኸውላችሁ አጽናኝ የሆነው አበርቺ የሆነው ሸክላውን የሚተኩሰው መልኩ እሳት የመሰለ ከሰማይ ወረደና በእነሱ ላይ አረፈ። ክብር ለመድኃኔዓለም ይሁን። መንፈስ ቅዱስን ከተሞላችሁ በኋላ ችግር የለም። እምጾሙ ደግሞ መንግሥተ ሰማያትን ለመውረስ ነው። ሌላው በወይራ ሰፈር ገነተ ሰማይ አቡነ እጨጌ ዮሐንስ ቤተክርስቲያን የቤተክርስቲያን ምረቃ ተካሂዶ አልፏል። በዕለቱም በደብሩ ካህናት የወረብ ዝማሬ ቀርቧል። የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር በዚህ ሳምንት ከተከናወኑ ክንውኖች መካከል አንደኛው እርዳታ ለሚያስፈልጋቸው ወገኖቻችን ያበረከተው እርዳታ ሲሆን ለስራ መቋቋሚያ የተደረገ ድጋፍና የቀለብ ድጋፍ ነው። ከሚሰጡ እርዳታዎች መካከል አንዱ የሆነው ይህ የስራ ማቋቋሚያ ሲሆን ለታይ ብርሃን በጉለሌ ክፍለ ከተማ ወረዳ 4 የምትገኝ እናት የዚህ እርዳታ ተጠቃሚ ሆናለች። ስምሽን ንገሪኝ እስኪ። ማለበል ለታይ ብርሃን ይባላል። የመጣሁት ጉለሌ ክፍለ ከተማ ከወረዳ 7 ጧፍ ለመቋቋሚያ ብዬ ጠይቄ ነበረ። መጀመሪያ ወረዳ 7 ሄድኩ። ወረዳ 7 ኮሚቴ ነዋሪ መሆን ሲል አምጥ ተባልኩ። የሶስቱንም መታወቂያ ፎቶኮፒ ምስክር ብሎ የሶስቱም ይዤ ሄድኩ። እንደዚህ ደብዳቤ ምናምን ጽፋ ሳምጥ ተብያለሁ። እግዚአብሔር ደግሞ እድሜ ጤና ይስጣቸው። ለዚህ ተሳክቶልኛል። የት አካባቢ ነው የምትሰሪው? ጧፍ ስራ ከጀረ መድኃኒዓለም ነው የምሰራው። ማለት ልጅ ይዤ ስለሆነ አማራጭ ስራ ስላጣሁ ነው ለዚህ እንትን ያልኩት። የባህታዊ ገረ መስቀል እግዚአብሔር እድሜ ጤና ይስጣቸው ለዚህ ያብቁተኛል። እሳቸውም የድሃ ረድ ናቸው። እድሜ ጤና ይስጣቸው። አመሰግናለሁ ማለት ነው። ሌላኛው እርዳታ እንዲሁ የቀለብ ድጋፍ ሲሆን የሻረክ ፈለቀ ከወረዳ 4 የዚህ ድጋፍ ተጠቃሚ ሆነዋል። ስሞትን እንገሩ። ስሜ የሻረክ ፈለቀ ይባላል። ወረዳ 15 ነበር፣ አሁን ወረዳ 4 ሆኗል። ደብዳቤ ጽፈውልኝ፣ ምንም ነገር ገቢ ስለሌለኝ፣ ምንም ነገር የሚቀምሰው ስለሌለኝ፣ በአሁን ላይ ስለተቸገርኩኝ፣ እኔም መድኃኒት ተጠቃሚ ስለሆንኩኝ፣ አይኔም ችግረኛ፣ አይኔ በሽተኛ ነው፣ አይኔ ጠፍቷል፣ አንዱ አይኔ አንዱም ፈዛዛ ነው፣ ሰው አይለይልኝም፣ ምንም መስራት ስለማያችን አቅሙ እያለኝ በአይኔ ምክንያት ስራ ስለማልሰራ በችግር ምክንያት ወደዚህ መጥቼ እርዱ፣ ለክረምት መውጫ እንኳን ቀለብ ስጡ፣ የምበላው የለኝም ብዬ ወደዚህ መጥቼ ችግሬን እንዲዘግን አድርጊያለሁ። አይኖት ህመም የጀመሩት መካነ ጀምሮ ቆየ። በቃ ብለውም ጠበሉንም ብለው ሐኪሙንም ብለው መጥፋቱንም የነገረኝ ምን ይልክ ነው ይሄኛው ጭራሽ በዚህ የሚመጣውን ነገር ምንም አላይም። እችው ነች፣ እችም ጭጋግ እያለበሰች አሁን ፊት ለፊት የቆመሻል እንጂ ፊትሽ ራሱ ጥርት ብሎ አልታየኝም። መድኃኔዓለም በሚያውቅ ስለዛ የአይኔ ችግር ስላለ መስራት አልቻልኩም። እኔ ያው ቀለብ ነው ያልኩት፣ ምግብ ነው ያልኩት። ያው ከምግብ የበለጠ የለም። አባታችንን ያቆይልን፣ እድሜና ጠጋ ይስጥልን፣ እግዚአብሔር ይስጣቸው። በዋሉበት በሄዱበት ክፉ አይንካቸው፣ በሰላም በሄዱበት በሚሄዱበት ይመለሱ። አሁንም እመቤቴ ማርያም እሷ ትገድፋችሁ፣ በራችሁን ብርሃናችሁን አትንካባችሁ፣ እድሜና ጠጋ ያልበሳችሁ። እኚህ እናትም እንዲሁ የቀለብ ድጋፍ የተደረገላቸው አይተነው ተገኘ ሲሆኑ በጉለሌ ክፍለ ከተማ ወረዳ 4 ነዋሪ ናቸው። ስሞትን እስከ አባቶት ይንገሩ። አይተነው ተገኘ ወረዳ 4 ቀጠና አካባቢ። ያው የችግር ጉዳይ የቀን ጉዳይ ነው። አይን የሚሰንደኝ ወታይም ስለሚያመኝ ሸግሮ ነው የመጣሁት። በቀበሌ ድጋፍ ነው ብለው ስላሉ በቀበሌ ድጋፍ አስገባል።
ያው ምስክርሜና ጤና ይስጥልን ይሆናልና ዛሬ ሆነን ሞላልን ሰጡን ጤናና እድሜ ይስጣችሁ እናንተ ጤናና እድሜ ይስጥልን ያቆያችሁ አባታችንም ያቆይልን ቢኖሩ ነው ሁሉንም ደጋፊዎችን ጤና ይስጣችሁ ሰጪዎቹንም ታዛዦቹንም ሁላችሁም ናቸው ግን አብዛኛው ደግሞ እሳቸው የሚቆዩልን በእሳቸው ነው ሁሉም ነገር የሚያምሩ የተከበራችሁ ውድ የእማማ ሚዲያ አድማጭ ተመልካቾቻችን በእማማ ጠቅላላ ማህበር በዚህ ሳምንት ውስጥ የተከናወኑትን መርሃ ግብራት በዚህ መልኩ ዳሰር አስቃኘናችሁ። በማህበሩ የሚሰሩ ስራዎችን በመደገፍ ቻናላችንንም እንዲሁ ሰብስክራይብ በማድረግ እንድትተባበሩን በአክብሮት እየጠየቅን የዛሬውን መርሃ ግብራችንን በዚሁ አጠናቀቅን።